የኢትዮጵያ የቀደምት ስልጣኔ አሻራ የሆነው የአክሱም ሐውልት ለሀገሪቱ የቱሪዝም እድገት ከፍተኛ አስተዋጽኦ አድርገዋል። ይሁንና ከቅርብ ጊዜ ወዲህ እየጨመረ በመጣው የከርሰ ምድርና የገጸ ምድር ውሃ ምክንያት ሐውልቱ አስፈሪ አደጋ ተጋርጦበታል። በዚህ ምክንያት ለሺህ ዓመታት ቆሞ የሚገኘውና 28 ሜትር የሚረዝመው ሐውልት የማዘመም ሁኔታ ይታይበታል። በተለይም በሐውልቱ የውስጠኛው ክፍል የሚገኙት የቀደምት የአክሱም ነገሥታት የመቃብር ስፍራዎች ከፍተኛ የመሰነጣጠቅ አደጋ ደርሶባቸዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በተገኙበት ስለ ሁኔታው ከአክሱም ከተማ ነዋሪዎች ጋር መወያየታቸው ይታወሳል። በዚህም ጠቅላይ ሚኒስትሩ ቃል በገቡት መሰረት ከጣሊያን መንግስት ጋር በመነጋገር ጥገናው በአጭር ጊዜ እንደሚጀመር ተስማምቷል። የጣሊያን የውጭ ጉዳይ ሚኒስትር ዴታ ኢማኑኤላ ሲ ዴል ሬ በቅርቡ የአርኪኦሎጂስት ቡድን ወደ ኢትዮጵያ እንደሚላክ ቃል ገብቷል። ሁኔታውን በአካል መጥቼ በማየቴ እድለኛ ነኝ። ይህ ዓለም አቀፍ ቅርስ አደጋ ላይ እንደሆነ ለመረዳት ችያለሁ። ስለሆነ በቅርቡ የአርኪኦሎጂስት ባለሙያዎችን እንልካለን። ከጠቅላይ ሚኒስትር ዶክተር አብይም ጋር የተነጋገርነው ይህንኑ ነው። በዚህ ጉዳይ ላይ ከኢትዮጵያ ሕዝብና መንግስት ጋር ለመስራት ዝግጁ ነን። የባህልና ቱሪዝም ሚኒስትር ዴታ ወይዘሮ ብዙነሽ መሰረት በበኩላቸው ሐውልቱን የማዳን ስራ በፍጥነት ሊጀመር ይገባል ብለዋል። የአክሱም ሐውልት የተጋረጠበትን አደጋ ወይም ችግር ሊያስወግድልን ይችላል ያልነውን ጥናት ስናጠና የቆየንበትም ይህንን ጥናት ተመርኩዞ የቀረበውን የበጀት ወይም የገንዘብ አቅምን ሊያግዘን ይችላል የተባለው መንግስት ነው መጥቶ ጉብኝቱን እያደረገ ያለው። ይኸውም የጣሊያን መንግስት የውጭ ጉዳይ ሚኒስትር ዴታ ናቸው እኛ ጋር ጉብኝቱን እያደረጉ ያሉት። በጉብኝታችንም ያየ ነው የተጎዳውን የሐውልቱን ክፍሎችና መሰራት ያለባቸው ተብሎ በጥናት የለየናቸው እና በተለይም አሁን በቅርብ ጊዜ ተሰርቶ ከችግሩ መዳን ካለበት ውሃ የሚያስገባበትና ከውሃ ጋር ተያይዞ ባሉት መቃብር ቤቶች ውስጥ ያለውን አደጋ ጭምር ነው ያሳየናቸው። ይህንን መነሻ አድርገው የተጠናውን ጥናት መነሻ አድርገው ወስደው ከሀገራቸው መንግስት ጋር ውይይት አድርገው ምላሽ ይሰጡናል የሚል ትልቅ ተስፋ አለን። በተጨማሪም የጣሊያን አምባሳደር በኢትዮጵያ አርቱሮ ሎዚ ጣሊያን ይህንን ታሪካዊ ሐውልት ለመጠገን ቁርጠኛ ናት ብለዋል። We feel that we are obliged to give you support. ይህን ታሪካዊ ቅርስ ለመጠገንና ለማስተዋወቅ የምንችለውን ሁሉ እናደርጋለን። የምክትል የውጭ ጉዳይ ሚኒስትሯ እዚህ ስፍራ መገኘትም የጣሊያን መንግስት ምን ያህል ለጉዳዩ ትኩረት እንደሰጠው ያሳያል። የጣሊያንና የኢትዮጵያ የትብብር አድማስ በዚህ ብቻም የተገደበ አይደለም። በሌሎች ጉዳዮች ላይም በትብብር እየሰራን እንገኛለን። የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ሙልጌታ አፍሳ እንዳሉት የሐውልቱን ዋና ዋና ችግሮች በጥናት የተለዩ ሲሆን ጥገናውን ለማከናወን ብዙ ጊዜ እንደማይወስድ ገልጿል። ላለፉት ዓመታት ጥናቶች ሲደረጉ ቆይቷል። በአብዛኛው ግን እዚህ አካባቢ ሶስት መሰረታዊ ችግሮች አሉ። አንዱ ሐውልቱ የመዝመም፣ ሁለተኛው በአካባቢ ያሉ የነገስታት መቃብር የውሃ መግባትና የመፍረስ፣ ሶስተኛ ደግሞ አንዱ በዚህ ሌሎች የመቃብር ቦታዎች ላይ የከርሰ ምድር ውሃ መፍለቅ ትልቅ ችግሮች አሉ። ይሄኛው ሐውልት ከጣሊያን የመጣው ሲተከል በነበረው እርግብግቢት እና በራሱ በተፈጥሮውም እና ባለው የከርሰ ምድር ውሃ መሸርሸር የተነሳ እንደምታየው የተወሰነ ዲግሪዎች ዘመዋል። ስለዚህ ይሄ መነቃነቅ ጉዳይ ከጊዜ ብዛት ሲታይ ወደ ችግር የሚያዘግም ስለሆነ ተስተካክሎ ቆሞ ይሄ ድጋፉም መልቀቅ መቻል አለበት ማለት ነው። አጠገቡ ላይ ደግሞ ከበሱና በ1999 መጥቶ ከተተከለው ሐውልት ጋር መሀል ላይ የነገስታት መቃብር የሚባል አለ። እሱም ውስጥ ላይ ብዙ የተቦረቦሩና የሚፈርሱ ነገሮች አሉ። አጠቃላይ የጥገና ስራው በ11 ወራት ውስጥ ይጠናቀቃል ተብሎ ይጠበቃል።